በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትርዳችሁ የተዋርካችሁ የዮሐንስ ራእይ ተማሪዎች እንደምን ቆያችሁ? እንደምን አላችሁ? እግዚአብሔር ቸርነቱን አብስቶ እንሳስ ስለሰጠን ስሙ ብሩክ ይሁን። እንግዲህ ዮሐንስ ራእይ ምዕራፍ 9 እስከ ቁጥር 12 ድረስ ያለውን አይተን የቆምነው ትናንት የጥልቁ መልአክ የከፈተውን ጉድጓድና በዛ የሚወጡ እና አምስት ወር ህመምና ጭንቅ ምጥ የሆነ በሽታ በአላመኑ ሰዎች ላይ ያመጡትን አጋንንት አይተን ነው የቆምነው። ዛሬ ስድስተኛው መልአክ መለከቱን ሲነፋ የሚሆነውን እናያለን። ዮሐንስን ራእይ ምዕራፍ 9 ቁጥር 13 ስድስተኛው መልአክ ነፋ። በእግዚአብሔር ፊት ካለ በወርቅ ከተሰራ መሠዊያ ቀንዶች አንድ ድምፅ ሰማው። መለከትም ያለው ስድስተኛው መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። እንግዲህ የሰማው ከመሠዊያው ፊት ነው። አሁን እየሆነ ያለው ከእግዚአብሔር የምስጋና የአምልኮ መሠዊያ ፊት የሚወጡ የፍርድ ትእዛዛት ናቸው። ባለፈው ታስታውሱ ከሆነ መልአኩ የቅዱሳትን ዕጣን ወደ ላይ አሳርጎ የወርቁን ጥናፍን ሞልቶ ወደታች እንደወረወረው አይተናል። እንደዚሁ አካባቢ ደግሞ መሠዊያው አራት ቀንዶች አሉት። የእስራኤል መሠዊያ ዕጣን የሚሰዋበት መሠዊያ አራት ቀንዶች ነው ያሉት። ይሄ የእግዚአብሔርን ኃያልነት፣ ሰባሪነት፣ ብርቱነት ማሳየት የሚችሉ ምሳሌያዊ ንዋያት ናቸው እና ሰዎች ጥፋት አጥፍተው ሰዎች ሊገደሉ ሲሉ ሮጠው ያን ቀንድ የመሠዊያ ቀንድ ከያዙ አይገደሉም ነበር በሕግ። ስለዚህ እዛ ቀንዱ ጋር ያለ መልአክ ነው ይህንን የሚለው። ሰማይ እንግዲህ በምድሩ መቅደስ ምሳሌ አራት ቀንዶች ያሉት መሠዊያ ፊት የነበረው መልአክ ነው የተናገረው። ምንድነው ይሄ የሚያሳየው? ኃያል ጌታ፣ የማይደፈር ጌታ፣ ሰባሪ ጌታ፣ ቀንድ ተዋጊ እንደሆነ ሁሉ በሰልፍ የበረታ ተዋጊ ጌታ ይህንን መልእክት እንደላከ ነው የሚያሳየው። እንግዲህ የተላከው መልአክ ምንድነው ትእዛዝ የሰጠው? ስድስተኛው መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። የታሰሩ መላእክት እንዳሉ ነው የሚያሳየው። በይሁዳ መልእክት ይሁዳ ምዕራፉ አንድ ነው ቁጥር 6 ላይ አለቅነታቸውን ያልጠበቁትን መላእክት በዘላለም እስራት እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል ይላል። ኃያላን መላእክት፣ ክፉ ርኩሳን መናፍስት በኃይል የበረቱ ነገር ግን የታሰሩ አሉ። የፍርድ ቀን አስፈጽሚያ እንዲሆኑ በጥልቁ ታስረው የሚገኙ እንዳሉ ይሁዳ በመልእክቱ እንደነገረን እነዚህ የታሰሩ አራቱ መላእክት በምድር ዳርቻ የታሰሩ እንዲፈቱ ነው የሚነግረን። ያው በኤፍራጥስ ወንዝ የታሰሩ ቢላቸውም ግን ከምድር ዳርቻ እስከ ዳርቻ የሚወጡ ናቸው። አራት መላእክት መሆናቸው አራቱን ማዕዘን ዓለም የሚያሳይ ትርጉም አለው። እንግዲህ የኤፍራጥስ ወንዝ እስራኤልን በስተ ምስራቅ የሚያዋስኑ የባቢሎንና የፋርስ ሀገሮች ድንበር ነው። በዓለም ላይ በጣም ትልቅ ርቀት የሚሄድ ወንዝ ነው። ከአራራት ተራራ መንጭቶ ወደ ፋርስ ባህር የሚገባ ከ2500 ኪሎ ሜትር በላይ ርዝመት የሚሄድ ትልቅ ወንዝ ነው። ይሄ የስልጣኔ ባቢሎን ስልጣኔ ጥንታውያን ስልጣኔ መሰረት የሆነ ወንዝ ነው። በዚህ አካባቢ የሰናዖር ሰዎች እግዚአብሔር ሊወጉ ግንብ እንደሰሩ እናስታውሳለን። ቋንቋ የተደባለቀበት ሰፈር ነው። በዚህ አካባቢ ናቡከደነጾር ከኛ በላይ ማን ዓለምን የፈጠረ የሰራ የለም ብለው ሲታበዩ እንደ ሳር 7 ዓመት ጎንበስ ብለው ሳር የገጡበት አካባቢ ያለ ወንዝ ነው። በአጠቃላይ ከስልጣኔም ከመጽሐፍ ቅዱስም ታሪክ ጋር የተገናኘ ነው። ገነትም በዛ አካባቢ ነበረች ተብሎ ይታመናል። እንግዲህ ይሄ ትልቅና ዝነኛ ወንዝ በኤፍራትስ ወንዝ ጥልቁ ውስጥ አጋንንቱ ታስረው እንደነበሩና እንዲፈቱ
ይታዘዛል። የሰዎችንም ሲሶ እንዲገድሉ ለሰዓቱ፣ ለቀኑ፣ ለወሩ፣ ለዓመቱ ጽጋያቸው የነበሩ አራቱ መላእክት ተፈቱ። እንግዲህ እነዚህ መላእክት የሚፈቱበት ዋናው ምክንያት የዓለምን አንድ ሶስተኛ እንዲገድሉ ነው። እንግዲህ የዓለም ህዝብ በዛ ሰዓት 7.5 ወይም 6 ቢሊዮን ቢሆን 2.5 ቢሊዮን ህዝብ ይገድላሉ ማለት ነው። ለመግደል ነው የሚፈቱት ማለት ነው ከእስር። እንደገና እግዚአብሔር ደግሞ ባላመኑትና ንስሐ ሊገቡ ባልወደዱ ሰዎች ላይ ፍርዱን በራሱ ጊዜ እንደሚያመጣ ለማሳየት በሰዓቱ፣ በቀኑ፣ በወሩ፣ በዓመቱ እያለ የሚጠቅስልን በእያንዳንዷ ሰዓት እግዚአብሔር ፕሮግራሙና አቅሙ፣ ኃይሉ፣ እቅዱ እንደማይለወጥ ለማሳየት ነው። የፈረሰኞችን ጭፍራ ቁጥር እልፍ ጊዜ እልፍ እልፍ ጊዜ እልፍ ነበር። ቁጥራቸውንም ሰማሁ። እንግዲህ በዚህ ዘመን 200 ሚሊዮን አካባቢ ይሆናል አሁን የተባለው ቁጥር ሲባዛ ሲካፈል፣ በዚህ ዘመን አሁን ዮሐንስ በነበረበት ዘመን 200 ሚሊዮን የሚሆን ቁጥር ያለው ሰራዊት ታይቶ አይታወቅም። ስለሚመጣው ዘመን ነው የሚያሳየው። የሚመጣው ዘመን ህዝብ ይበዛል፣ ተዋጊዎች፣ ጦረኞች፣ ሰልፈኞች ይበዛሉ። 200 ሚሊዮን እንግዲህ በጣም ብዙ ማይቆጠር ሰራዊት እንደሚሰለፍ ለጦርነት የሚያሳይ ቁጥር ነው። የፈረሰኞቹን ጭፍራ ነው። ፈረሰኞቹን የሚከተሉ ጭፍሮች 200 ሚሊዮን ይሆናሉ። ፈረሶቹና በእርሱ ላይ የተቀመጡትም እንዲሁ በራእይ አየሁ። እሳትን ያንክትን ዲን ይመስል ጥሩ ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበር። ከአፋቸው እሳትና ጢስ ወጣ፣ ዲንም ወጣ። እንግዲህ አያችሁ፣ ፈረሰኞች ይባላሉ እንጂ እነዚህ ርኩሳን መናፍስት በጥልቁ የነበሩ የሚፈቱ ናቸው። ፈጣኖች ተዋጊዎች ስለሆኑ በፈረስ ተመስለዋል። እንግዲህ በእነሱ ላይ ምንድን ነው የሚታየው? እሳትም ያንክትም ዲን። እሳት ያው ቀይ ነው፣ በጣም ኃያል እሳት መስለው ይመጣሉ። ያንክት ደግሞ ሰማያዊ ከለር ነው፣ መንፈሳዊ መስለው ለማሳት ይወጣሉ። ዲን ደግሞ አመድ የሚመስል ነው። በአጠቃላይ ይሄ ብጫ የሚመስል አመድ የሚመስል ነው። እንግዲህ ይሄ በሰዶም እና በገሞራ ላይ ከዘነበው የእሳት ዝናብ ጋራ የሚመሳሰል ነው። ግብረ ተልኳቸው ሰዎችን እንደ እሳት እንዲበሉ፣ እሳት የሚያዘንቡ ግን አሰተኛ አምልኮ እንዲሰፋ የሚያበረታቱ፣ አሰተኛ አምላኪዎችን ደግሞ የሚገድሉ እርኩሳን መናፍስት ናቸው። ፊታቸው የአንበሳ ፊትን ይመስላል ሲል የማይራሩ ጨካኞች ኃያል መሆናቸውን ያሳያል። ከአፋቸውም በወጡት በእሳቱ፣ በጢሱ፣ በዲኑ በእነዚህም ሶስት መቅሰፍቶች ሰዎች ይዞ ተገደለ። ከአፋቸው የሚወጡ እነዚህ ሶስት መቅሰፍቶች እሳቱ፣ ዲኑ እንደዚሁም ደግሞ ጢሱ የምድረ ሲሶ ገደለ። እንግዲህ እሳቱ፣ ዲኑ፣ ጢሱ ቅጣት፣ ብርቱ ጥፋት። ከጥፋት በኋላ ጢስ ይወጣ። እሳት ሲነሳ ጢስ ነው የሚወጣው እንደምታውቁት። ከዛ አመድ ነው የሚሆነው። ይወጣሉ፣ ያጠፋሉ፣ አመድ ያደርጋሉ ማለት ነው። የዓለምን አንድ ሶስተኛ፣ አንድ አራተኛ፣ አንድ ሶስተኛ ህዝብ አጥፍተው የሚመለሱ መጥፎ የመናፍስት ሰራዊት ናቸው። እንግዲህ ይህንን የሚያደርጉት አምልኮ በአድን ለሚከተሉ፣ ጣዖትን ለሚወዱ፣ በክርስቶስ ትምህርት ተረክተው ልባቸው የማይመለሱ ሰዎችን ለማጥፋት መሆኑን መገንዘብ ያስፈልጋል። ቁጥር 19 ላይ ነው ያለነው። ዮሐንስ ራእይ ምዕራፍ 9 የፈረሶቹም ስልጣን በአፋቸውና በጅራታቸው ነውና ጅራታቸው እባብን ይመስላል፣ ራስም አላቸው በእርሱም ይጎዳሉ። ራስ አላቸው፣ አፋቸው ስልጣን አለው። ከአፋቸው የሚወጣው ዲንና እሳት ይበላል። ጅራታቸው መርዘኛ ነው፣ እባብን ይመስላል። እንግዲህ እንደዚህ አይነት ብርቱ አጥቂ መናፍስት ከዓለም ዳርቻ እንደሚመጡና ዓለምን ህዝብ እንደሚያጠፉ ያሳያል። በእነዚህ መቅሰፍቶች ያልተገደሉት የቀሩት ሰዎች ለአጋንንትና ያዩ ወይም የሚሰሙ ወይም የሩ ዘንድ ለማይችሉ ከወርቅ ከብር ከናስም ከድንጋይም ከእንጨትም ለተሰሩ ለጣዖት እንዳይሰግዱ ስለ እጃቸው ስራ ንስሐ አልገቡም። ስለ መግደላቸውም ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ሰርቆታቸው ንስሐ አልገቡም።
አሁን ይሄ ሁሉ ከባድ ከጥልቁ የሚወጣ መናፍስት ቢላከባቸው ንስሐ እንዲገቡና እግዚአብሔር እንዲፈልጉ ነው። እነዚህ ሰዎች በመቅሰፍ ተገድለዋል እንዳያችሁት። ግን እነሱ ያዩ ዘንድ የማይችሉ ይሰሙ ዘንድ የማይችሉትን ወርቅ ቦቅ የተሰሩ ክብር የተሰሩ ጣዖታትን የማምለክ ዝንባሌ ይታይባቸዋል። ጣዖት ወይም አምላክን በአዳም ልኮን ከልብ ሰው ሲቀበል እንደሰከረ ሰው እብድ ነው የሚሆነው፣ አይቀበልም ሌላውን ነገር። የሚደርስበትን መከራ እየተፈተንኩበት ነው የምከተለው እኔ ስለሆነ ነው ብሎ ያስባል እንጂ ወደኋላ ተመልሶ ንስሐ ለመግባት ልቡ አይነሳሳም። እነዚህ ሰዎች በዚህ ሁሉ መቅሰፍት ንስሐ የሚገባ ልብ አልነበራቸውም። ይልቁንም ከነሐስና ከወርቅ ከብር የተሰራውን ጣዖት አክርበው ወደ ማምለክ ሄደዋል። ለዚህ ነው ለጣዖት እንዳይሰግዱ ስለዚያችሁ ስራ ንስሐ አልገቡም የሚለው። በራሳቸው እጅ ስራ የሰሩትን የሚያመልኩ ሰነፎች ናቸው። ሰው የሰራውን ማምለክ አለበት፣ ቢያንስ የሚበልጠውን ማምለክ አለበት። እነሱ ግን ያበጁትን አምላክ ያመልኩ ነበር። ይህ ብቻ አይደለም ኃጢአታቸው፣ ስለ መግደላቸው ገዳዮች ነበሩ። በአዳም ልኮ የሚያመልኩ ሰዎች ብዙ ጊዜ ገዳዮች ናቸው። ነፍሰ ገዳዮች እንደሆኑ ሰይጣን ያለማምዳቸዋል እና ገዳዮች ናቸው። በዚህም ንስሐ አልገቡም። አስማተኞች ናቸው። መድኃኒትን የሚሰሩ ኮከብን የሚቆጥሩ ብዙ ስውር ስሞች ወይም አስማትን እየጠሩ የሚደግሙ ስለሆኑ ንስሐ በዚህ ሊገቡ አልቻሉ። ስለ ዝሙታቸው፣ ትዳራቸውን የማያከብሩ ትዳራቸውን በቀላሉ የሚፈቱ እዛም እዛም ብለው የሚኖሩ ሳይሰማቸው የሚያድሩ ሰዎችን ይመስላሉ። ስለ ስርቆታቸው፣ ሰዓት ይሰርቃሉ፣ ጊዜ ይሰርቃሉ፣ የሚሰሩበትን ድርጅት ገንዘብ ይሰርቃሉ፣ የተለያዩ እቃዎቻቸውን ይሰርቃሉ፣ ትዳራቸው ላይ ትዳር ይሰርቃሉ፣ ሚስታቸው ላይ ሰርቀው ይሄዳሉ፣ የሰው ገንዘብ፣ በአጠቃላይ መስረቅ የተለማመዱ ሰዎች ናቸው። ከስርቆታቸው ንስሐ አልገቡም። እንግዲህ ይሄ ሁሉ መቅሰፍት እግዚአብሔርን በማያውቁ ሰዎች ላይ ሲወርድ ጣዖት አምልኳቸውን ትተው ወይኔ ጌታዬ ብለው ያህዌ ብለው ንስሐ ገብተው ወደ ሰማይ አምላክ ከመመለስ ይልቅ እልከኞች እና በራሳቸው መንገድ የሚሄዱ ሆነ በመቅረታቸው እንደተጎዱ ይሄ ምዕራፍ ያሳያል። ዮሐንስ ራእይ ምዕራፍ 9 እዚህ ላይ ይፈጸማል። ጌታ ከፈቀደ የሚቀጥለው ምዕራፍ 10 እናያለን። የእግዚአብሔር ቸርነት፣ የእናታችን ቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። የቅዱስ ዮሐንስ በረከት ይደርብን። ቀሲስ አሸናፊ ከማርያም ነኝ። ደህና ቆዩ።